ሰላም የወላይታ ዲጂታል ቻናል ቤተሰቦች ዛሬ ከዶክተር ረዲኤት ታምሬ ጋር ውይይት ለማድረግ ተገኝተናል። ዶክተር ረዲኤት ታምሬ አዲስ አይደለም። ለሚዲያ ቀርበው በማህበራዊ ሚዲያ በተለያዩ ጉዳዮች ላይ ሐሳቡን ያጋራል። እንዲሁም ከደቡብ ኢትዮጵያ እንግዲህ ጠንካራ የማህበራዊ ሚዲያ ፕሬዘንስ አላቸው ከሚባሉ ሰዎች የመጀመሪያው ወይም ግንባር ቀደም ነው በማጋነን አይደለም። ዶክተር ረዲኤት ታምሬ በሜሪላንድ ዩኒቨርሲቲ ተመራማሪ ነው በሜዲሲን ዘርፍ። ዛሬ ከምጠይቃቸው የመጀመሪያ ጥያቄዎች አንዱ ከትምህርት ሙያ አንፃር በፖለቲካ ላይ ያለ ተሳትፎ ራሱ በጣም ጠንካራ ከመሆኑ አንፃር ወይም ደግሞ በአንተ የትምህርት ዘርፍ ውስጥ ያሉ ሰዎች በአብዛኛው በዚህ መጠን የፖለቲካውን ሁኔታ የመተንተን አቅም አላይምና ምናልባት ይሄንንም ከየት እንደመጣ እግረ መንገድህን ትገልጻለህ። ጥሬን አክብረህ ስለመጣ ከልብ አመሰግናለሁ። በጣም አመሰግናለሁ። እሺ ያው እንዳልኩት የመጀመሪያው እንደ ጥያቄም ባይሆን እንዴት ነው አንተ የተማርከው ሜዲሲን ነው። ብዙ ጊዜ በጣም ጥልቅ የሆነ ማህበራዊ ኢሹዎች ላይ ማህበራዊ ጉዳዮች ላይ ውይይት ጽሁፎችን ትጽፋለህ፣ አስተያየቶችን ታስቀምጣለህ እና በኤሪያው ጥናት እንደሚያደርግ ሰው ነው የምትመስለውና ይሄ ከየት ያመጣው ነው ብዬ እኔ የተማርኩት ጀነቲክስ ስፔሲፊካሊ ሞለኪላር ጀነቲክስ ነው። ፒኤችዲ ሪሰርች የሰራው አሁንም የምሰራው በርግጥ አሁን ስኩል ኦፍ ሜዲሲን ውስጥ የስነ አእምሮ መቃወስን የሚያመጡ ጀነቲክ ኮዞች በዘረመል የሚተላለፉ ምክንያቶችን ነው ማጠናው። ስለዚህ የዘረመል ምህንድስና፣ ስቴም ሴል ቴክኖሎጂ፣ የተለያዩ ባዮኢንፎርማቲክስ ቱሎችን በመጠቀም ካቲንግ ኤጅ ቴክኖሎጂዎችን በመጠቀም አዲስ ዲዚዝ ሜካኒዝሙን አንደርስታንድ ለማድረግና ፖቴንሻሊ ደግሞ አዲስ የሆነ ቴራፒውቲክ ሜተድ ዴቨሎፕ ለማድረግ ነው የምንሰራው ማለት ነው። እና ወደ ጠየቀኝ ወደ እንዴት የፖለቲካው ዝንባሌ ሊመጣ ቻለ ወደሚለው ጥያቄ ሲሄድ ይሄ አይ ቲንክ ከልጅነትም ጀምሮ የነበረኝ ዝንባሌ ነው። ፖለቲካ ይስበኛል። በፒኤችዲ ተማሪ በነበርኩ ሰዓት ያው ጊዜውም ብዙም ስለማይፈቅድ ቢዚ ስለመሆን በብዛት በሪሰርችም በክላስም ብዙ የነቃ ተሳትፎ አልነበረኝም። ጨርሼ አሁን ፖስት ዶክ በምሰራበት ሰዓት ግን የተወሰነ ጊዜዎችን በማመቻቸት አክቲቭሊ የነቃ ተሳትፎ ሊኖረኝ ችሏል ማለት ነው። እና የተለያዩ ኤሪያዎች ላይ የራሴን ለማብቃት እንዳልከው ባክግራውንድ የፖለቲካል ሳይንስ ወይም የማህበራዊ ሳይንስ ስላልሆነ በግል ንባብ ራሴን ለማብቃት እጥራለሁ እና ይሄው ነው። በጣም አመሰግናለሁ። ምናልባት ወደ ጥያቄያችንም ከመግባታችን በፊት ደቡብ በምንለው ኢትዮጵያ አካባቢ ላይ ብዙ ምሁራኖች ፖለቲካው አካባቢ ላይ አስተያየት ለመስጠት ሲቸገሩ ሲፈሩ ወይ ደግሞ ፍላጎት ሳይኖራቸው ያሉና ያ ከምን የመነጨ ነው? እነዚህን ነገሮች እንዴት ማስተካከል ይቻላል? ብዙ ሰዎች ሙያዊ ኃላፊነታቸውን ወደፊት መጥተው እንዲወጡ ምን መደረግ አለበት ይላል? በፖለቲካው የደቡብ ምሁራን እውነት ነው የነቃ ተሳትፎ ሲያደርጉ አይስተዋልም። ብዙ ብዙ ጊዜ የሚሳተፉትም የሆነ አካል ተለጣፊ ወይንም አደና ጨብጫብ የሚለው ቃል ለሚዲያ አይመጥን ግን በእንደዛ አይነት አግባብ ወይም በእንደዛ አይነት ደረጃ መሳተፍ ያለባቸው ይመስላቸዋልና ሪል የህዝባቸውን ኢንትረስት ይዘው በድፍረት የሚሞግቱ የሚያራምዱ ብዙ አናይም። ያ እንግዲህ ከምን የመነጨ ነው?
የሚለው ነገር ራሱን የቻለ ጥናት ጥልቅ የሆነ ጥናት የሚጠይቅ ነው ብዙ ስፔኩሌት ማድረግ አልፈልግም ግን አንድ ሁለት የራስ የሆኑ መላምቶች አሉኝ እሱ ምንድነው የደቡብ ምሁራን ብዙ ጊዜ ራሳቸውን አላይን የሚያደርጉት የሄጀሞኒ አስጠባቂ እኔ ብዬ የምጠራው ካምፕ አለ ኢትዮጵያን ህብረ ብሔራዊት አገር ሆና ሳለ እንደ አንድ ወጥ ብሔራዊ ማንነት እንዳላት ኔሽን ስቴት የሚያስብ እና ወደዛ ደረጃ እንድትጓዝ ተግቶ የሚሰራ ኃይል አለ ራሱን ኢትዮጵያኒስት ብሎ ነው የሚጠራውና ብዙ ጊዜ አላይን የሚያርጉት ከዛ ካምፕ ጋር ነውና ብዙ ጊዜ የህዝባቸውን ፍላጎት የህዝባቸውን ፖለቲካዊ ማህበራዊና ኢኮኖሚያዊ ጥቅሞች በሚያስጠብቅ ነገር ላይ አስተያየት መስጠት መተንተን ከዛ ኢትዮጵያዊነት ብለው ካስቀመጡት ራዕይ መውረድ መጉደል ስለሚመስላቸው ይመስለኛል በመሰረቱ ግን የደቡብ ምሁራን ለወጡበት አካባቢ ለወጡባቸው ኔሽኖች በአቅራቢያ ላሉ ለሌሎች ኔሽኖች ኢትዮጵያ ውስጥ ላለ ለማንኛውም ኔሽን ድምጽ ቢሆኑ ያ ከኢትዮጵያዊነት መጉደል አይደለም በተለይ ደግሞ የተጠቀሰው ኔሽን ማርጂናላይዝ የተደረገ ከሆነ ከኃይሉም ከፓወሩም በኢኮኖሚውም በተለያየ ጉዳዮች ማርጂናላይዝ የተደረገ ከሆነ ደግሞ ለዛ ማህበረሰብ ድምጽ መሆን ከምንም ነገር በላይ ነው ኢትዮጵያዊነት ነው ያስባለሁ አመሰግናለሁ ወደ ጥያቄዎች ስጠባ እንግዲህ አንስተዋል አሁን እግረ መንገድን አንዳንድ ነገሮችን ነካክታል ኢትዮጵያ ከማንግባባቸው ትልቅ ወይም ደግሞ ብሔራዊ መግባባት መፍጠር ካቃቱን ጉዳዮች አንዱ ታሪክ ይመስለኛል የኔ እይታ ነው ትክክል ካይሆንኩኝ ልታርመኝ ትችላለህ ከዛም ውጪ የመረጡ አንዳንድ አካላት ምርጥ ታሪክን ብቻ እየመረጥን ሴሌክቲቭሊ አገር መገንባት እንችላለን የሚል አይነት አመለካከትና መጥፎ የሚመስል ወይም ደግሞ ፌለር ያገርህን ውድቀት የሚያሳዩ የታሪክ ገጽታዎች መነገር የለባቸው መውጣት የለባቸው አደባባይ ላይ እብን መነገሩ ራሱ አንተን የሚያስወቅስበት ደረጃ ላይ የሚደርስበት አንተ ያለና ታሪክን እንዴት ነው መያዝ ያለብን የታሪክን ሚና እንዴት ነው ማየት ያለብን ለሀገር ግንባታስ እንዴት መጠቀም እንችላለን በጣም ጥሩ ጥያቄ ነው ጠየቀኝ እውነት ነው ኢትዮጵያ ውስጥ ከማያግባቡን ነገሮች ውስጥ ብቸኛው ነው ብዬ አልልም ግን ታሪክ አንዱ ነው ብዬ አስባለሁ ግን ታሪክ በታሪክነቱ ብቻ አይመስለኝም ብዙ ጊዜ ኢትዮጵያ ውስጥ አጨቃጫቂ የሆኑ የተወሰኑ የታሪክ እውነታዎች ላይ ከተስማማን ከተግባባን ቀጥሎ የሚመጣውን ኢምፕሊኬሽን ስለማይወዱት ነው ብዙዎች ታሪክን እንደመጨቃጨቂያ እንደመነታረኪያ ነጥብ የሚወስዱት ወይንም ደግሞ የሚያደርጉት መጨቃጨቂያ መድረክ የሚያደርጉት ወደፊት በቀጣይ ኢትዮጵያ ምን መሆን ትፈልጋለች ምን መሆን አለባት የሚለው ነገር ላይ ትልቅ እንድምታ ስለሚኖረው ነው እና ከዛ አንፃር ነው ለምንድነው ማንስማማው ለሚለው ጥያቄ የኢትዮጵያን ታሪክ ስናይ በተለይ ደግሞ በጣም አጨቃጫቂ የሆነውን የቅርብ አመታት ታሪክ ስናይ የአንዱ ኔሽን ከፍታ የሌላኛው ዝቅታ የነበረበት ሰዓት ነው የኢትዮጵያ ወዳጅ የሚባሉት ዶናልድ ሌቪንን አገላለጽ ለምሳሌ ብንወስድ እሳቸው ባሰፈሩት አንድ ጽሁፍ ላይ በምኒልክ ኤክስፓንሽን ወቅት ታላላቅ ነገስታቶች በደቡብም በኦሮሚያም በመነለው ግዛት ውስጥ አጠቃላይ ሳውዝ በሚባለው ኢን ዘ ብሮድ ሴንስ ውስጥ ያሉ ነገስታት ህዝቦች እንዴት ክብራቸው እንደተቀነሰ ነገስታቶች ከዙፋናቸው እንዴት ወደ ትቢያ እንደወረዱ ለኔሽኖቹ ከፕራይድም አንፃር ከኢኮኖሚም አንፃር ከፖለቲካል አቅምም አንፃር
እንዴት የዝቅታ ጊዜ እንደነበር ወይም እንደሆነባቸው የሰፈሩት ነገር አለ። አሁን በትክክል ስሙን ማላስታውሰው ጸሐፊ ደግሞ ለሻዋ አካባቢ ህዝብ የአፄ ምኒልክ ኤክስፓንሽን እንዴት ክብርን እንዳመጣላቸው ሶሻል ፕሬስቲጅ የምንለው ኩራትን እንዴት እንደጨመረላቸው በራሳቸው ፕራውድ እንዲሆኑ እንዴት እንዳደረገ በኢኮኖሚ አንፃርም ደግሞ አፕዋርድ ሞቢሊቲን እንዴት እንደጨመረ እነዚህን አይነት ነገሮች እየተጠቀሰ ይጽፋልና የዛ አካባቢ ሰው እምዬ ምኒልክ ብሎ ምኒልክን ይጠራቸዋል። ስለዚህ ኢትዮጵያ ውስጥ በነበሩት በተለይ በዘመናዊቷን ኢትዮጵያ በመስራት ሂደት ውስጥ በነበሩት የመገበርና የማስገበር ጦርነቶች ወቅት የተወሰነ የህብረተሰብ ክፍል በተለየ መልኩ ተጎጂ የሆነበት ሁኔታ አለ። ስለዚህ ከዛ ጋር የተያያዘው ሚሞሪ ከዛ በኋላ ደግሞ የተዘረጋው ሲስተምም የፈጠረው አንኢኳል ሪሌሽንሺፕ በአቻነት ላይ የተመሰረተ ሳይሆን ተበዝባዥና በዝባዥ አይነት ስርዓት በተለይ በገዢ መደቡና በህዝብ መካከል የነበረው አንኢኳል ሪሌሽንሺፕ ለምሳሌ መንግስት የምንለው ወይንም ደግሞ የፊውዳሉ ስርዓት በተለየ መንገድ በደቡብና በኦሮሚያ ይኖሩ የነበሩ ኔሽኖች ላይ ቀንበሩን አክብዶ ነበር። በእርግጥ ሰሜን አካባቢ ሁሉ ነገር ጥሩ ነበር ለማለት አይደለም። አርሶ አደሩ ሁሉ ጊዜም የትም አካባቢ ላይ ያለው ቀንበር ተጭኖበት ነው ሲኖር የነበረው። ነገር ግን በተለየ መልኩ ደቡብ ላይ ሲመጣ ህዝቡ ሰርፍ የተደረገበት መሬት አልባ የተደረገበት ገባር የሚባለው ስርዓት ገባር ሚስኖመር ነው። በነገራችን ላይ ትክክለኛው ተርም ላይ ይመጥነዋል ብዬ የምገምተው ደቡብ ላይ ለነበረው ስርዓት ሰርፍ ነው ቤዚካሊ የተደረጉት ሰዎች እና ትልቅ ዋነኛው ሀብት መሬት ሆኖ ሳለ በተለይ በዛ ሰዓት ላይ መሬታቸውን ተቀምጠው በኢኮኖሚም የበታች የተደረጉበት ሁኔታ ነው ያለው። የማስገበር ጦርነት ላይ ብቻ በርካታ የሀብት ዌልዝ ትራንስፈር ነበረ። በኋላም የቀጠለ ዌልዝ ትራንስፈር ነበረ ከደቡብ ወደ መሃል እና እነዚህ ነገሮች የተለያየ አይነት ሚሞሪ ፈጥረዋል በተለያየ ህብረተሰብ ክፍል ዘንድ። ስለዚህ አንዱ የከፍታ ዘመን ነው ብሎ የሚያስበው ሌላው በመጥፎ ነገር ያስታውሰዋል። ዜጎች የተጨፈጨፉበት ወይንም ደግሞ ኩር የነበረው ህዝብ ወደ ዝቅታ የወረደበት ነገስታቶቻቸው የተሸነፉበት ታሪካቸው የተደመሰሰበት ጊዜ ብለው ያስታውሳሉ። በአንጻሩ ደግሞ ሌላው ጀግናዬ እምዬ ምኒልክ ግዛታችንን ያሰፉበት ለኛ ክብርን ያመጡበት የከፍታ ዘመን ብለው ደግሞ የሚያስታውሱ የህብረተሰብ ክፍሎች ሊኖሩ ይችላሉ። ይሄ ነገር እንደዚህ አይነት የተለያየው ምልከታ በምኒልክ ጊዜ ብቻ የቆመ አይደለም፣ በኋላም የቀጠለ ነገር ነው ብዬ አስባለሁና በዚህ ምክንያት ነው። ወደ ሁለተኛው ጥያቄ ሲሄድ ማለት ታሪክን እንዴት ነው መውሰድ ያለብን ለሚለው እኔ በእውነቱ ታሪክ የተወሰነ ደረጃ መንደርደሪያ ሊሆነን ይችላል ለመረዳት አሁን ያለንበትን ሁኔታ ለመረዳት ያንን ታሪክን መመርመር የግድ የሚሆንበት አጋጣሚ አለ። ከትላንት አንኢኳል ሪሌሽንሺፖች የተረፈ ቅሪት አሁንም ድረስ የሚንጸባረቅ ካለ ለምሳሌ በቋንቋ ሄጀሞኒ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ በተለያየ በካልቸራል በሆነ ነገር ሊሆን ይችላል፣ በሚዲያ አቅም ሊሆን ይችላል፣ በተለያዩ ነገሮች የቀረ ቅሪት ካለ ይሄ ቅሪት ስል እኔ ቋንቋ ባህል ምናምን ብቻ ሳይሆን ሰልፍ ዲተርሚኔሽንም ጭምር because ሰልፍ ዲተርሚኔሽንም አንኢኳል በሆነው ሪሌሽንሺፕ ከኔሽንስ የተነጠቀ ነገር ነው ብዬ ስለማስብ ማለት ነው። እነዚህ የቀሩ ቅሪቶች ካሉ እነሱን የምናይበት መነጽር የምንመረምርበት መነጽር መሆን አለበት ብዬ አስባለሁ። ከዛ ባለፈ ግን ፖለቲካችን ብዙም የትላንት የታሪክ ቁርሾች ላይ መመስረት አለበት ብዬ
አላስብም ምክንያቱም ትላንትም ከትላንት ወዲያም ሲበድሉ የነበሩት ገዢ መደቦች ናቸው ገዢ መደቦች የተለያየ ህዝብ ላይ በብሔር መስመር ሊሆን ይችላል በመደብ መስመር ሊሆን ይችላል የተለያዩ ጭቆናዎችን ሲያደርሱ ነበር እነዛ ስርዓቶች ሄደዋል ተጠያቂ የሚሆን ህዝብ የለም ተጠያቂ የሚሆን አካል አሁን የለም በነዛ ስርዓቶች ጥፋት የተፈጠረ የተዛባ የባህልም የቋንቋም የኢኮኖሚ ግንኙነትም ካለ ያንን ለማረም መስራቱ በትክክል መደረግ ያለበት ነገር ነው ነገር ግን በደልን ቆፍሮ በማውጣት በደልን በማራባት ወር በተለየ መልኩ ለዛ ትኩረት በመስጠት በዛ ላይ ደግሞ ያንን በደል አሁን ላይ ያለ የሆነ የህብረተሰብ ክፍል ኃላፊነት እንዲወስድ በመፈለግ ሴንስ የሚደረግ እንቅስቃሴ ትክክል ነው ብዬ አላስብም አይጠቅም ስለዚህ በዛ ሴንስ መሆን የለበትም በደሎችን ቆፍሮ ማውጫ ከዛ ቂም መወጣጫ ጥላቻን ማስፈኛ መሆን የለበትም ነገር ግን የሀገሪቷን አጠቃላይ ሁኔታ እንድንረዳ በሚረዳን መልኩ እና የቀሩ እንዳልኩት እንደቀደም እንደተከስኩት አኒኳል ከሆነው ሪሌሽንሺፕ የቀሩ ነገሮች ካሉ የመጡበትን ታሪካዊ ሂደትና አሁን ሊስተካከሉ የሚችሉበትን መንገድ እንድንረዳ ኢንፎርም ከሚያደርገን አንፃር ግን ታሪክ ጥሩ ኢንፑት ሊሆን ይችላል ብዬ አስባለሁና በጥንቃቄ ለፖዚቲቭ ግብ ለሚጠቅም ግብ እንደ ሀገር ሊጠቅመን ለሚችል ግብ መጠቀሙ ነው የሚሻለው ብዬ አስባለሁ አመሰግናለሁ እዚህ ላይ ካነሳውም ነገር አንፃር ምናልባት እነዚህን ታሪኮች አሁን ያነሳኋቸውን ያለፍንባቸውን የታሪክ ምዕራፍ ተግባብተን መዝጋት አለመቻላችን አሁን ላለንበትም ቀውስ የራሱ የሆነ አስተዋጽኦ የለውም ወይ መዝጋት ከምንችልባቸው ነገሮች አንዱ ለምሳሌ የብሔሮችን መብት መቀበል ሊሆን ይችላል ያጡትን ነገር መልሰው እንዲያገኙ በማስቻል ሊሆን ይችላል ዋንስ የሆነ ጊዜ ላይ የነበራቸውን ነገር አጥቶ ከሆነ በታሪክ አጋጣሚ አጥቶ ከሆነ ያን እንዲያገኙ አሁን ቀደም እንዳነሳው ሰልፍ ዲተርሚኔሽን ራስን በራስ ማስተዳደር ለምሳሌ በደቡብ አካባቢ ባሉ በአብዛኛው ብሔሮች ራሳቸውን በራሳቸው ያስተዳድሩ ነበር የራሳቸው መንግስት የነበራቸው የራሳቸው ኢኮኖሚ ስርዓት የነበራቸው ናቸው እና በ19ኛው ያው ክፍለ ዘመን ላይ በሚኒሊክ ኤክስፓንሽን ሞራራ የኢትዮጵያ ግዛት ሲሆኑ ያጡት ብዙ ነገር እነዚህ ነገር መልሰ ካልሰጣቸው እንዲያገኙ ካላስቻልክ በኢትዮጵያ በመጥለው ሀገር በአቀፍ ውስጥ ያን ታሪክ ያለፈውን ታሪክ እንዳንዘጋ ምክንያት አይሆንም ወይ እንዴት ነው ይሄን ማስተካከል የምንችለው ትክክል የተወሰነ የታሪክ ሐቆች ላይ መስማማት የግድ ይላል እኔ የታሪክ ውይይታችን ወይም ታሪክን የምናመጣበት መንገድ ጥንቃቄ የተሞላ ይሁን ማለቴ ነው እንጂ ኦፍ ኮርስ መግባባት ያለብን አንኳራውን ቀደም የጠቀስኳቸው ለምሳሌ ትላንት የተዛቡ ግንኙነቶች አሉ ይሄን እንዳውት የሚያረጉ ብዙ ሰዎች ሲሪየስ የሆነ አትሊስት ስኮላር ዳውት የሚያረግ ብዙ አለ ብዬ አላስብም የነዛ ቅሬት የሆኑ ነገሮች ስቲል መታረም አለባቸው ብዬ ለዛ በሚጠቅም ሴንስ ኮንስትራክቲቭ በሆነ መንገድ ሁሌም ታሪክ ኢንፑት ይሆናል ስለዚህ እነዛ አይነት ነገሮች እኔ በጣም ወሳኝ ናቸው ብዬ አስባለሁ ለምሳሌ ኢትዮጵያ ውስጥ ኔሽንስ ራሳቸውን በራሳቸው ያስተዳድሩ እንደነበር ያ በኢትዮጵያ ምንለው ኢምፓየር ፎርሜሽን ጊዜ እንደ ተነጠቀ ያ መብታቸው ወይም ያ ሂደት እንደተቋረጠ መተማመን ያስፈልጋል ስለዚህ እነዚህ ኔሽንስ አሁን ተመልሰው እኔ እስከሚገባኝ ድረስ አንዳቸውም ተመልሰው አገር በራሳቸውን የቻለ ሉዓላዊ አገር መሆን አይፈልጉም ግን በኢትዮጵያዊነት ማዕቀፍ ውስጥ ሲኖሩ ሲቀጥሉ ያ ታሪካዊ ራስን በራስ የማስተዳደር መብታቸው በተወሰነ ደረጃ ተመልሶላቸው በፌደራል አሬንጅመንት ከሌሎች ኔሽኖች ጋር ተያይዘው አዲሲቷን ኢትዮጵያ መስራት
ህልም አላቸው ስለዚህ ይሄ ታሪክ ትላንት የነበረው ታሪክ ትላንት የነበራቸው ራስን በራስ የማስተዳደር የረጅም አመታት የበርካታ አመታት ታሪክ ሬሌቫንት ነው ማለት ነው ስለዚህ እንዲህ አይነት ሁኔታ ላይ እንዳልኩት ደግሞ የነበሩ የተዛቡ ግንኙነቶች ምንላቸው በተለይ አሁን ላለው የፖለቲካ ሂደት አግባብነት ካለው በትክክል መነሳት አለበት አሁን በጥቅሉ በተለይ በአንዳንድ ሰዎች ዘንድ ታሪክን ለመካድ ለመደምሰስ ሪራይት ለማድረግ ሙከራዎች እየተደረጉ ነው ያ በእውነቱ የሚሳካ አይደለም እንደ ሀገር ያፈጠጡ ያገጠጡ በመረጃ እስከ ጥግ ድረስ የተደገፉ በርካታ አካዳሚክ የሆኑ ጽሁፎች የተጻፉባቸው የአይን እማኞች የአይን ምስክርነቶች የተለያዩ አይነት ማስረጃዎች ያሉባቸውን ታሪካዊ ሀቆች ሊያውም የሺህ ዓመት ታሪክ አይደለም 200 ዓመት ያልሞላውን ታሪክ ለመካድ የሚከደው ርቀት አገራዊ መግባባትንም አያመጣም ያንን በመካድም ደግሞ ወደፊት ኢትዮጵያ ምን መምሰል አለባት የሚለው ነገር ኢንፍሉዌንስ እናደርጋለን ሁሉንም ነገር በመካድ እና መሰረት በማሳጣት ብሔራዊ ፌደራሊዝም ለሚባለው ምክንያት አልባ እንዲሆን በማድረግ ታሪኮችን በመካድ ማለት ነው ጥያቄው ምንም ታሪካዊ ዳራ የሌለው መሰረተ ቢስ እንደሆነ በማስመሰል ፊውቸሩን ወይም የወደፊቱን ሼፕ እናደርጋለን ብለው የሚያስቡ ሰዎች በጣም ተሳስተዋል ይሄ በእውነቱ ጥሩ ፕሬሲደንት አይደለም የሚያስቀምጠው በአገር አቀፍ ደረጃ ስለዚህ እኔ ሲሪየስ ለሆኑ ስኮላሮች በሁሉም አቅጣጫ ላሉት ለሀገር በሚጠቅም መንገድ ኃላፊነት በተሞላበት መንገድ የታሪክ ሁኔታዎች ላይ አትሊስት አንኳር የሆኑት ኮር የሆኑት ነገሮች ላይ ዲቴል የሆነው ነገሮች ላይ እንኳን ባንግባባ ግን አትሊስት መሰረታዊ ነገሮች ላይ መግባባት መፍጠር አለብን ይቻላልም በጎ ፈቃዱ ካለ ብዬ አስባለሁና አንዳንድ ጊዜ ወደ ኢንሲደንቶች ተቀንሶ ሳይ የኢትዮጵያ ብሔሮች ታሪክ ወይንም ደግሞ የሚያጨቃጭቀን ታሪክ በጣም አዝናለሁ የኢትዮጵያ ኔሽንስ ታሪክ ወይንም ደግሞ የኢትዮጵያ ኔሽንስ ከትላንቱ ገዢ መደብ ጋር የነበራቸው ቅሬታ በጡት ቆረጠና ጡት አልቆረጠም ተቀንሶ ሳይ በጣም አዝናለሁ ያ አይደለም ጡት ቢቆረጥም ባይቆረጥም ወይም የተወሰነ ቦታ ሌላ አካላዊ ቆረጣ ቢደረግም ባይደረግም ኢትዮጵያ ውስጥ ለበርካታ አስርተ ዓመታት የተዘረጋ ህዝብን ሰብጅጌት ያደረገ ስርዓት ነበር ስለዚህ እኔ እንደውም አይደለም የጡት ቆረጣ ምናምን ኢንሲደንት ኢቭን የማስገበሩ ጦርነት በራሱ ብቻ ገላጭ አይደለም የማስገበሩ ጦርነት እጅግ በጣም ብለዲ ነው በርካታ ህዝብ ያለቀበት ነው ዘግናኝ ነበር በዝበዛም ዘርፊያም ነበረበት ከምንም ነገር በላይ ከፍተኛ ነፍስ መጥፋት ነበረበት ብዙ አሰቃቂ ነገሮች ነበሩበት በባርነት መጋዘን ጨምሮ ማለት ነው ግን በዛ የቆመ አይደለምና አንድ ቀን በተደረገ ጡት ቆረጣ ወይንም ለመስፋፋት ጊዜ በተደረገ ጦርነት አሳንሰን የኔሽንስን ጥያቄ ወይም ታሪካዊ ነገሩን ባናየው እና ያችን ኢንሲደንት አልተከሰተችም ብሎ ድምጽን ጮክ አድርጎ ደጋግሞ በማውራት ዲስሚስ ለማድረግ የሚደረገው ከንቱ ነገር ብዙ የሚጠቅም አይደለም እኔ ፊክሴት ማድረግም ያለብን አይመስለኝም አንድ ኢንሲደንት ላይ ያ ተፈጥሮም ቢሆን ተፈጥሮ ባይሆንም ሌላው በደንብ ዌል ዶክመንትድ የሆነ የሚታወቅ ሀቅ አለ ለበርካታ አስርተ ዓመታት የተገነባ የነፍጠኛ ገባር ስርዓት ኢትዮጵያ ውስጥ ነበር ያ ስርዓት ትልቅ የኢትዮጵያን የማህበረሰብ ክፍል ሰርፍ ያደረገ ስርዓት ነው ኔሽንስ ራስን በራስ የማስተዳደር ሁኔታዎችን አጥተዋል እነዚህ ጥሬ ሀቆች ናቸው ስለዚህ አኖሌ ኢንሲደንት አይደለም
ወይ ሌላ ቦታ ላይ የተከሰቱ ኢንሲደንቶች አይደለም ሆን ብለው ግን ሰዎች ወደዚህ ለመውሰድ ይሞክራሉ ወደ እንደዚህ ስለዚህ እነዛ ፖይንቶች ላይ ተረባርበን ውሸት ናቸው ካል አጠቃላይ ሌሎች ነገሮችን ዲስሚስ ማድረግ እንችላለን አይነት ነገር ይመስላል ግን እኔ በዚህ ደረጃ ተቀንሶም መወራት የለበትም አጠቃላይ ስናወራ ወሬው በስርዓት ደረጃ ቢሆን ስርዓቶች እንዴት ኔሽኖችን እንደጎዱ ስርዓቶች እንዴት ኔሽኖችን ራስን በራስ የማስተዳደር ሁኔታቸውን እንደቀሙ ቢደረግ ነገሮች ፍሬም ሲደረጉ ህዝብ ለህዝብ የተደረገ ግጭት ህዝብ ለህዝብ የተደረገ ተቃርኖ ወይንም ደግሞ ጠላትነት እንደሆነ ተደርጎ ባይቀርብ ጥሩ ነው ብዬ አስባለሁ በጣም እዚህ ጋር ምናልባት ከዚህ ጋር ላነሳ የምፈልገው ሌላው ጥያቄ ምንድነው ምናልባት የመጣው ያ ስርዓት አሁን ቆማል ብለህ ታስባለህ ለምሳሌ በአንድ ወቅት ትኩረታችን ያው ደቡብ ክልል ላይ ስለሆነ ነው ምናልባት ምስራቅ ኢትዮጵያ ላይ ወይ ምዕራብ ላይም ሌሎች ብሔሮችም የራሳቸው የሆነ ጥያቄ ሊኖራቸው ይችላል እረዳለሁ ግን ወደ ደቡብ ስትመጣ የረጅም ጊዜ ጥያቄ አለ የተለያዩ መንግስታት ይመጣሉ እነዚህ የተለያዩ መንግስታት ለዛ አካባቢ የሚመጥ ነው ደግሞ የሚገባቸውን ያህል ቦታ ወይም ትኩረት ሲሰጡ አታይም ምናልባት ሰጥተውም ከሆነ ይሰጡ ነበር ማለት እንችላለን ግን እኔ በራሴ ግምት ሲሰጡ አታይም እና ምናልባት ይሄን ትኩረት ማን ነው ኃላፊነት መውሰድ ያለበት ይሄን የማስተካከል መንግስት ነው ግለሰቦች ለራሳቸው ፋይት ማድረግ አለባቸው ወይም ይሄ የሆነ ያለው ተገቢውን ትኩረት አለማግኘት የብሔሮቹ የራሳቸው ድክመት ነው የመሪ ማጣት ነው ልህቃን አለመኖር ነው በዛ አካባቢ ውስጥ ወይስ ጀነራል የለም እንደዚህ አይነት ችግርም የለም ፐርሲቭድ የሆነ ነው ብለን እናስብ ምን ይመስላል አለ እኔ በዋነኝነት በዚህ ጉዳይም ተጠያቂ ማድረገው የደቡብ ምሁራንን ራሳቸውን ምክንያቱም ብዙ ጊዜ የደቡብ ምሁራን ወጥተው ትልልቅ ደረጃዎች በትምህርትም በሌላም ትልልቅ ደረጃዎች ይደርሳሉ ከዛ በኋላ የሄጀሞኒ አስቀጣይ እምለው ካምፕ ውስጥ ነው የሚቀላቀሉትና ለህዝባቸው ድምጽ ሲሆኑ ወደ ህዝባቸው ተመልሰው ህዝባቸውን ኢምፓወር ሲያደርጉ መብቱን እንዲጠይቅ ሲያደራጁ ሲያነቁ አይታዩም ከዛ ይልቅ በራሱ ጥረት በሚፍጨረጨርበት ሰዓት ተደርበው ማነቆ ለመሆን ሲሞክሩ ሲያስመቱ ጠልፎ ለመጣል ሲሞክሩ ነው የምናየው እና እኔ ከምንም በላይ ተጠያቂነቱን ማሳርፈው እነሱ ላይ ነው ስለዚህ በዚህ ምክንያት አሁንም በሚደረጉት እንቅስቃሴዎች ማየት ትችላለህ የሰልፍ ዲተርሚኔሽን ጉዳይ ተነስቶ አትሊስት እኔ የተወሰኑትን ኔሽንስ እንቅስቃሴ በቅርበት አውቃለሁ በዋነኝነት ወጣቱ ነው ሞተር ሆኖ እነዚህ ነገሮች የሚያንቀሳቅሰው ከተቀላቀሉም እንኳን ይሄንን ህገ መንግስታዊ በዓለም አቀፍ ህግጋት ተደንግጎ የሚደገፍ ጥያቄ ለመደገፍ ፈራ ተባብለው ግራቀኙን አይተው እንደውም ሲጀመር ተቃውመው በኋላ ላይ የማይቀር ነገር ሲመስላቸው ሞመንተሙን አይተው ሲመጡ ነው ያየሁት እኔ የደቡብ ምሁራን አመነላቸው በተለይ በእድሜ ከፍ ያለ ወጣት ከመነለው ያ ጀነሬሽን ትንሽ ከፍ ያሉትና እነዚህ ናቸው እኔ በዋነኝነት ከነሱ ኔሽኖቹ ማግኘት ይገባቸው የነበረውን ድጋፍ ባለማግኘታቸው ወጣቶቹም ከነሱ ማግኘት የነበረባቸውን ድጋፍ ባለማግኘታቸው ምንም አይነት መናበብ ስለሌለ በዛ ምክንያት ይመስለኛል እንጂ ተናበው ከሰሩ ተጋግዘው ከሰሩ እኔ ደቡብ የተለየ ስፔሲፊካሊ ስለ ደቡብ ላውራ ብዬ ነውና ደቡብ የተለየ ዲስአድቫንቴጅ አለው ብዬ አላስብም በሰው ኃይልም ከታየ ብዙ በርካታ የተማሩ ምሁራንን ያፈራ እንዳልኩት አብዛኞቹ ዞረው ለወጡበት ማህበረሰብ የሚመለከቱ ባይሆኑም ለወጡበት ማህበረሰብ ማድረግ የሚገባቸውን ያህል የሚያረጉ ባይሆኑም
የምሁራን እጥረት የሌለበት ክፍል ነው። በተለይ ከምባታው፣ ሀዲያ፣ ወላይታው፣ ጉራጌው፣ ሲዳማ እዛ አካባቢ ያለው ህዝብ በተለይ በዚህ ረገድ ችግር እንደሌለበት ይታወቃል። ሌሎች ነገሮችንም ካየ ከሪሶርስም አንፃር ካለው ስትራቴጂክ የሆነ አድቫንቴጅ አንፃር የአካባቢ በኢትዮጵያ ፖለቲካ ውስጥ ቁልፍ የሆነ ሚና መጫወት ይችል ነበር ብዬ አስባለሁ። ግን በዋነኝነት ከምሁራኖቹ ከራሱ ከኔሽኖቹ ልንል እንችላለን ሰፋ ካረግነው በሚመነጭ ድክመት ምክንያት ያ ሳይሆን ቀርቷል። ኦፍ ኮርስ ኤክስተርናል እንትኖችም አሉ። ግን ኤክስተርናል ነገሮቹ የውጭ ኃይል ጉልበት ያገኘው ከውስጥ የተጠናከረ ነገር ባለመሆኑ ነው ብዬ ስላመንኩ ነው እሱ ላይ ብዙም ዶዌል ማድረግ ያልፈለኩት። ያው ጋራቻለሁ የተለየ ሐሳብ ስለሌለኝ ነው ወደ ጥያቄዎች ማጥፎ። ምናልባት የተለየ ሐሳብ ሲኖረኝ የራሴን አጋራለሁ። እኔም እንደሚመስለኝ ከብሔሮቹ ወይም ከኔሽኖቹ የሚመነጭ ድክመት ነው ብዬ ነው የማስበው። ለመብቱ የሚቆም ማህበረሰብ መብቱን ማስከበሩ የማይቀር ጉዳይ ነውና እጋራለሁ ሐሳብህን። ሌላው ያው ያጠበቅኩ ስመጣ ወደ ክልል ጥያቄ እመጣና አሁን ብዙ ጊዜ የተለያዩ ሚዲያዎች ላይ የምትሰማቸው ነገሮች አሉ። ክልል ምን ይጠቅማል? ሁሉም ደግሞ ክልል ከሆነ 80 ክልል ልንሆን ነው፣ 86 ክልል ልንሆን እንደዚህ ልንሆን ነው፣ ልንበጣጠስ ነው የሚሉ ብዙ አይነት ዲስኮርሶችን ታያለን። በእርግጥ እንደዚህ ማለት ይቻላል የህዝቦችን ሞቲቭ መጠየቅ ከምን የመነጨ ነው? ለምንድን ነው የአንድ ህዝብ ሞቲቭ ሌላው ምን ይጠቅማል ለምን የማስረዳትስ ግዴታ አለበት? ኔሽን የሚጠቅመውን ነገር አምጥቶ ለዚህ ይጠቅመኛል እባክህ ፍቀድልኝ ማለት አለበት ወይስ ኢትዮጵያ ውስጥ ያ የምንለው ቅድም ያልከው የበላይና የበታች አይነት አስተሳሰብ አሁንም አለ ማለት ምን ይመስላል? እኔ ክልል መሆንን ወይንም ሰፋ ባለ መንገድ የኔሽንስ ሰልፍ ዲተርሚኔሽን የሚቃወሙ ሰዎች ሪል ምክንያታቸው ራሱ አይገባኝም። በነገራችን ላይ እኔ አሁን አንድ ሰሞን መጥቀስ የማልፈልገው የግንቦት ሰባት ከፍተኛ አመራር ውስጥ የነበረ ግለሰብ ጋር የስልክ ኮንቨርሴሽን ነበረኝና ኔሽንስ የሚባሉ መኖራቸውን ራሱ ለማመን እስካለ መፈለግ ድረስ ነው የሚሄዱት። ዛትማች ዛርቀት ድረስ ነው የሚሄዱትና እኔ ይሄ ምክንያታቸው የተወሰነ ስጋቱ ይገባኛል ከምን እንደሚመነጭ። ግን እነዚህ ስጋቶች የሚቀረፉበትን ሁኔታ አብሮ በጋራ ለማግኘት ከመስራት ይልቅ አጠቃላይ ክህደት አጠቃላይ ይሄ በዓለም አቀፍ ሕግጋት ጭምር የሚደገፍ የተደነገገን መብት ለመንጠቅ እስከመሄድ መፈለጋቸው ሁሌ ግራ ነው የሚገባኝና ያው ውሃ የሚቋጠር ሚዛን የሚደፋ መከራከሪያ ብዙ ጊዜ አያቀርቡም። አንድ ብዙ ጊዜ ሲባል የምንሰማው 80 ምናምን ክልል ሊፈጠር ነው ይላሉ። እኔ በራሱ 80 ምናምን ክልል መፈጠሩ ችግር መሆን አለበት ብዬ አላስብም። በርግጥ 80 ምናምን ክልል አሁን ባለው ሁኔታ ይፈጠራል ማለት አይደለም። አሁን ደቡብ ላይ ለምሳሌ ክልል ለመሆን ጥያቄ ያቀረቡት ከ10 የማይበልጡ ዞኖች ናቸው። በርካታዎቹ እነዚህ ዞኖች ክልል ለመሆን ጥያቄ ያቀረቡ ለምሳሌ አሜሪካን ውስጥ ካሉት ስቴቶች ለምሳሌ እንደ ሮድ አይላንድ የሚባል አለ። ከዛ በህዝብ ብዛትም በቆዳ ስፋትም የሚበልጡ ናቸው። እንግዲህ ሮድ አይላንድ ከ50 የአሜሪካ ስቴቶች ውስጥ አንዷ ናት። ኢትዮጵያ ውስጥ አሁን ክልል ለመሆን ጥያቄ ያቀረቡት እነ ወላይታ፣ እነ ሀዲያ፣ እነ ከምባታ ከሮድ አይላንድ በህዝብ ብዛትም በቆዳ ስፋትም የሚበልጡ ናቸው። ጎረቤታችን ኬንያ ከኢትዮጵያ የቆዳ ስፋቷ ያነሰ ነው። ምናልባት ራፍሊ ሃፍ ወደ ግማሽ አካባቢ ብትሆን ነው። ነገር ግን በርካታ የአስተዳደር ግዛቶች እንዳሏት ከ40 ምናምን በላይ
ኤግዛክትሊ ቁጥሩን አላስታውሰውም ግን ከእንደዛ እንደሆነ አውቃለሁና ይሄ የክልል መብዛት በራሱ ችግር አይመስለኝም አንድ ያነሳው ጥሩ ሐሳብ ኔሽንስ ይሄ ታሪካዊ የሆነውን ራስን በራስ የማስተዳደር የሰልፍ ዲተርሚኔሽን መብታቸውን አስረድተው ለምነው እንዲያገኙ የሚደረግበት ሁኔታ በእውነቱ ያሳዝናል ተጎጁም ተጠቃሚም የሚሆነው at the end of the day ኔሽኑ ነው የራሱ የውስጥ ውይይት የውስጥ ፍትጊያ ክርክር ነው መሆን ያለበት በምን አይነት መልኩ ነው የራሴን ሰልፍ ዲተርሚኔሽን መወሰን ያለብኝ እንደዚህ በሆነ ምንድነው የምጠቀመው ባሎን ምንድነው የምጠቀመው በምን አይነት መንገድ ነው ጥቅሜን ፕሮሞት ማድረግ ያለብኝ የሚለው ነገር መወሰን ያለበት ራሱ ነው በያስባለሁ ኤኒዌይስ መናገሩ ግን ጉዳት ያለው አይመስለኝም እንደ ኪሪየስ ሆኖ መጠየቅ ለሚፈልግ አካል ክልል መሆን የሚሰጣቸው ጥቅሞች በርካታ ናቸው መዘርዘር ይቻላል አሁን ደቡብ ውስጥ ለምሳሌ ዞን ተደርገው ያሉት ነው ወላይታም እና ሀዲያም ሌሎችም ከህዝብ ብዛት አንፃር I think በደቡብ ክልል ምክር ቤት ነው የነሱ በጀት የሚበጀተው ያገኙት በጀት ቨርሰስ ተመሳሳይ ህዝብ ቁጥር ያላቸው ግን ክልል የሆኑ ህዝቦችን ስታይ 6 እጥፍ 7 እጥፍ የበጀት ልዩነት ታያለ ለምሳሌ ከና አፋር ከሌሎችም ጋር ዋነኛው ግን የመጀመሪያው ቁልፉ ነጥብ ግን እነዚህ ኔሽንስ አሁን የኢትዮጵያ ፌዴሬሽን አባል የሆኑት በሞግዚት አማካኝነት ነው በቀጥታ የኢትዮጵያ ፌዴሬሽን አባል አይደሉም ጠረጴዛው ላይ አይቀመጡም ከሌሎች የፌዴሬሽኑ አባላት እኩል ሞግዚት በብዛት ያ ሞግዚት ደግሞ አሻንጉሊት እንደተፈለገ የሚዘወር የህዝቦቹን ጥቅም ፕሮሞት ማያራምድ መንግስት ነው ሞግዚቱ ማለት ነውና ሞግዚቱ ቀርቶ በቀጥታ የፌዴሬሽኑ አባል የሚሆኑበትና ከሌሎች ኔሽንስ እኩል ተቀምጠው በአገሪቱ እጣ ፈንታ ላይ የሚወስኑበት ራሳቸውን ያስተዳድራሉ በአገሪቱ እጣ ፈንታ ላይ ደግሞ እኩል ድምጽ ኖራቸው እኩል ሪፕሬዘንቴሽን ኖራቸው የሚወስኑበት ሁኔታ ይመቻቻል ማለት ነው ከዛ ባለፈ ደግሞ የተለያዩ ፖሊሲዎችን በመንደፍ ከኢኮኖሚም ከፖለቲካም ከማህበራዊ ጉዳይ አንፃር የራሳቸውን ባህል ታሪክና ስነልቦና መሰረት ያደረገ ፖሊሲ በማውጣት ይተገብራሉ ማለት ነው ከዛ አንፃር ባህሉን ከማሳደግ አንፃር የቱሪስት መዳረሻም እንዲሆኑ ከሌላ ነገርም አንፃር በርካታ ስራዎችን ለመስራት ይመቻል የራሳቸውን በጀት ራሳቸው አጽድቀው ራሳቸው የራሳቸውን ግብር ሰብስበው ጀነሬት አድርገው የተለያዩ የልማት ሁኔታዎችን ማከናወን ይችላሉ በአገር አቀፍ ደረጃ የሚመጡ የኢንቨስትመንት ኦፖርቹኒቲዎችንም ደግሞ እንደማንኛውም ኔሽን የሚወስድበት ሁኔታ አለ ኖርማሊ አካባቢያቸውን ዘንግተው ያሉ ባለ ሀብቶችም ወደ ትውልድ ቀያቸው ወደ አካባቢያቸው ተመልሰው በተለያዩ የልማት ስራዎች ላይ እንዲሳተፉ የሚያበረታታ ነገር ነው በዛው ላይ ክልል በሚኮንበት ሰዓት የሚፈጠሩ የተለያዩ መዋቅሮች አሉ የዞን እንዲወረዳ ምናምን ይያለ ያን ተከትሎ የመሰረተ ልማት ዘርጋታዎች ይኖራሉ ያን ተከትሎ ከፍተኛ የኢኮኖሚ እንቅስቃሴ ይኖራል የሥራ ዕድሎች ይፈጠራሉ ኢኮኖሚው ያድጋል ስለዚህ ፈርጀ ብዙ የሆነ አሁን እኔ እዚህ ዘርዝሬ ማልጨርሰው በርካታ ጥቅሞች አሉት አንድ እንደውም ሳይጠቀስ መታለፍ የሌለበት የራሳቸውን የፖሊስና የጸጥታ ኃይል ማደራጅተው ራሳቸውንም ደህንነታቸውን የሚያስጠብቁበት ሁኔታም አንዱ ነውና ይሄ ነው ብዬ አሁን ሁሉንም እዚህ እንትን አልችልም ግን እንደ ኤግዛምፕል የሚሆኑትን የተወሰኑትን ዘርዝሬልሃለሁ ስለዚህ ክልል መሆን በአገር አቀፍ ደረጃ እኩል በጠረጴዛው ላይ ከመቀመጥ አንፃር የሚኒስትሮች ምክር ቤት የሚባለው ውስጥም እንደዚሁ አሁን በጀት ለምሳሌ ክልሎችን በጀት የሚመድበው
የሚኒስትሮች ምክር ቤት ይመስለኛል ካልተሳሳትኩ እዛ ላይ ገብተህ የራስ ድምጽ እንዲሰማ ማድረግ ሊሆን ይችላል እና በዘረዘርኳቸው የፖሊሲ ኢንስትሩመንት ይኖርሃል ከባህል ከኢኮኖሚና ከፖለቲካ አንፃር የራስህን እጣፈንታ ራስህ ያለምንም ሞግዚት ጣልቃ ገብነት የምትተልምበት ሁኔታ ይመቻቻል ማለት ነው እና ከሞላ ጎደል እነዚህ ይመስሉኛል